መልአክ ትልቅ ነገር ሰርቶልኛል የሰራልኝ ምንድነው እኔ አልመጣውም አልሽ ቤተሰቦቼ ገስታውስ ይገባሉ ገስታውስ ይገቡ ሲሜን ጠራክና እግዚአብሔር ካንሰር ያሳየኛል አልክ የማህፀን ካንሰር ታማሚ ነበርኩኝ በዚህ ሰዓት ስትፈወስ አያለው አልክ እግዚአብሔር ቃልህን አክብሮ ከካንስ ከማህፀን ካንሰር ተፈውሻለሁ ነፃ ወጥቻለሁ ያለች ነው ሃሌሉያ አሁን ካንሰር የለም በሽታ የለም እንዴት ላለች እቺቴ ከባድ የሆነ የአስም በሽታ ነበርብኝ ለ11 አመት ያስጨንቀኝ ነበር ገሳውስ መጣው አንተ ጋር ጸለይክልኝ ተፈውሰሻል አልከኝ እቤት ስገባ ምን እንደሆነ አላቅም አነቀኝ ከዛ ቮሚት አደረኩኝ ቮሚት ያደረገበት ፎቶ አሳይታኛለች ቮሚት አደረኩኝ ከዛን ጊዜ ጀምሮ ለ11 አመት የሚያመኝ የአስም በሽታ የለም ነፃ ወጥቻለሁ ትላለች አስሙ የለም ተፈውሰሻል ተፈውሻለሁ ወይ ልልበ ወይ ጩህ ያንዴ Mano Jemi was an associate. See the barish do easily. Betalesu? Betale? How? In a way, the government as well could double be a lack. Where you saw double blowing your land garage. And then I am the way you are quite. You saw Nial to Konagana Kevesimeta? Kali out and Nigeri blowing yan. بسلك بسالي بسلك بسالي معلش عم بسلك لمساله مشو بوت هذا انا لينا مشو بوت هذا زين بلي ناغر لسو تمبل مناك تشلاله تشلاله ونو تشنو ايه تانا تشلاله هاليلويا يسوع ادنال يمرتن جيتا اندما يسافرنيا انيكو بسالي نبيو نو مساليو كو نبيو نو مساليو سمينيا انيو سالي كارتي نبيو نو مساليو بانتنا በባለ ቤት መካከለ ያለው አ ቢየነ መስአልየው ቃላው ጣንጂ እንደሚሆን ስለማመን ነው ወንደትሽ ነው ኢየሱስ ጌታ ተከላከልኩ አሜን እሱን ቤት ነው ያለው ቤት ነው ያለው አው ቤት ነው ያለው ለሄድ ዝግጅት ላይ ነው ያለው ቆይ አሁን ትልቁ ችግር እኮ እሱ እሱ ቃላው አጣ ያለው መሄዱን ጉዳይ ሳይሆን ሁለታችሁ ላይ ችግር አለ ሰላም በይ አሜን አሜን እንጂ አው Amen. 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 Anchim hiji isum uchi yedal keza. Amen. Tuorjalish. Amen. Hiji. Amen. Des yalo geta ni akabral. የሚያክል ያስም በሽታ ታማሚ ነው ስንት አመት ለ21 አመት በጣም ይሰቃያል እሱ እዚህ ቦታ አልመጣም የሱ ወንድም እዚህ ቦታ መጣ የሱ ስም ጠራክና በወንድሙ በኩል እንደዚህ አልክ ወንድም ለ21 አመት ያስም በሽታ ሲታመም አያለው አልክ እግዚአብሔር ፈውሻለሁ ይልሃል አልክ ሄዶ ሲመረመር እሱ ቼክ ሲያደርግ ምንም አይነም አስም በሽታ የለም ተፈውሶ ቀረ ጉርሚ እንዴ ብለ አውጀለ እሺ እናንተ ሳትኖሩ በስማቹ የመጣ ትምት ይፈጸም በል እናንተ ሳትኖሩ በስማቹ የመጣ ያ ትምት ለአባቴ የተነገረ ለወንድም የተነገረ ለእንተና የተነገረ ያ ትምብት በዚህ 3 ቀን ውስጥ አሜን ባሉ ይፈጸማል ቆይ እኔ ምን ስለ ኤልሳ ትምብት ሲመጣ ኤልሳ ነበር እንዴ አልነበረም እዩ ነበር እንዴ አልነበረም እነሱ አልመጡ አልነበሩ ሳይመጡ ግን ትምብት መጣ ሳይመጡ እንኳን ትምብቱን የሚቀበለው ሰው ራሱ ተስፋ ቆርጦ በግትክታ ዛብስር እኔ ካባቶች ያልበልጥም ውሰደኝ ይላል ነው ውሰደኝ በሚልበት ምራፍ ውስጥ እግዚአብሔር መጣና እንደዚህ አለው አልወስድም አለው ተነሳለው ልበሳለው እና መንገድ ሩቅ ነው አለው ገናለው እንኳን አንተ ልትሞታለው በፊል በአሳኤል አለ ገና በሶርያ ላይ ንጉስ ይሆናል ይቀባላለው እዩ አለው ገና በእስራኤል ላይ ንጉስ ይሆናል ይቀባላለው በመተከ ካለው ነብይ ይሆን ዘንድ ኤልሳ ይቀባላለው ገና ያንተ ነገር አላበቀም አለው አሁን ብዙ ሰዎች እዚህ ውስጥ አሉ ትንቢት ሰምታችኋል አይደል ይሄ 3 ቀን ሳይያልፍ ትንቢቱ ይፈጸማል እነምልህ በጉባኤ አንዳነ ሲጸልይ እንትና ወንድም እንትና እናተ እንትና አክስቴ ይባላል ይባላል አንተ ምትለው እዚህም ይሁን በገስታውስ የትም ቦታ ላይ እናንተ ሳትገኙ በስማቸው የመጣተን ይፈጸም ግዜ ደርሳም ይፈጸማል እጃችሁን ከፍ አድርጉልኝ ኢየሱስ ጌታ ነው አሜን ከእናቲ በኩል ከአባቲ በኩል ከወንድሞች በኩል አንተ ሳትገኝ በሆነ በሆነ ቦታ በሆነ በሆነ ቀን በስማቸው የመጣተን ይዘንሩ ይፈጸማል አሜን በዚህ ወር ይፈጸማል ይፈጸማል በዚህ ሳምንት ይፈጸማል ይፈጸማል ሆሮ ታገኛለህ አሜን 21 አመት ነው አልከ 21 አመት አው ተፈውሳል ተፈውሻለሁ
بشتو كباد نبرة؟ هربت أم كباد؟ هاي عندها مت؟ مساك إن كان الشيء من نبرة اسمه يسمى. دكتور روش هوسبيتال ستغبا غيزيش غنانو اتول جميلاتوال اسوا غن ميسما سميت الله دكتور روش ليردوات الچالو بزان غزي امنكنينا لچ زيتون اوتچي ياوريو اسرائيلان سابيه هودين قباوت الچ دكتور روش بزو قن يقرال يالوني نو الچ لك زيتون سقبا ب 30 دقيقه اوس متي متا ولجي وتاو اندي تلالچ كزي بفيت اوتين بونا غاطامي تمتچي نبره يا غوداي كغيزي ودا غيزي يقويه يقويه ودا اكيم بيت منيم سير ودا كانسر نت ليقير درسه بتام تچنقي بالو بسات غستاو سانتا غامطاحو انت اندزي قالكني اواجو تغلبطو الله قالكني كزان دقيقه جمرو يميامن يا بشتا يلم تفوشالو نصا وطيشالو تلالچ جيتانا كبرولات بچبچبا اغزابر تلق نغر ادرغولنيال يهونلات غوداي هولت غوداي نو يمجمريا مچيم بيتسب سينور ليج كالو لليجو يچنقال የምትጨነቅበት አንድ ልጅ አላት ለ10 አመት የሚያክል በሱስ ውስጥ የሚሰቃይ የሚያስጨንቃት የሚያስቸግራት የመጀመሪያ ጥያቄ ሁለተኛ ጥያቄ ደግሞ ማህፀኗ ላይ እጢ ያለ ከዚህ የተነሳ በጣም ትሰቃያለች በጣም ትጨነቃለች አንተ ጋር መጣች ከዚህ በኋላ አዋጁ ተገልብጧል አልካት እግዚአብሔር ያንተን ቃል አክብሮ የማህፀን እጢው ይጀለም የሚያስጨንቃት ልጅ አሁን ተስተካክሏል ይያለች ነው ጌታን አክብሮላት እስቲ استوس گباچ ببزو چنقات وس لسبات امات موکرا موکرا لیج یلات کزی یتنسا بتام تچنقالچ بتام تسقا یالچ انت اندزی الکات ستگبا لیج ادلم لیجوچ ینورشال الکات بمیاسکرم ہونیتا 2013 نو گستوس یگباچو اون 16 گبتنا ሁለት لیجوچ ولدالچ وای یا بچام ادلم لی تولج یالچ یمجمریاونس ولدا انت گا ستمتا اندزی الکات اونم تولج یالچ الکات ከዛ እንደዚህ ያለች የመጀመሪያው ይሁንሽ ሁለተኛ እንዴት ቤት የለኝም አለች አሁን የልጁ ሲመጣ ቤት ትሰራለሽ አልካት አሁን ቤት ሰርታለች ደስ ያለው ለጌታ እንደገና ያጨበጭባል ሃሌሉያ ሃሌሉያ አሁን ሁለት ልጅም አለች ቤትም አለሽ አዎ ቤትም ሰራ ምንም አንተ ስትናገር ምንም የለም ብርም የለም ሐሳቡ እንጂ ፋይናንሱ የለም ወዲያው ቃል ወጣ ሄድን ሰብ ማሬት ገዛን ቦታ ገዛን 1.5 ቆንጆ የተባለ ቤት ሰራን እግዚአብሔር ይባረክ